አንድ ከልጅነቱ ጀምሮ ሽባ የነበረ ኦልሞስት ጎልማሳነት ወይም 40 አመት አካባቢ የሚደርሰው ሽባ ነበር እና ብዙ ጊዜ አድራሾች ነበሩ በህይወቱ አድርሰው መቅደስ ደጅ ላይ ይመለሳሉ ያ ሽባ የነበረ ሰው ደጅ ላይ ነበር እንዲቀመጥ የሚያመጡት ያመጡታል በር ላይ ደጅ ላይ አስቀምጠው ይሄዳሉ ሌሎቹ ግን ገብተው አምልካው አመስግነው ይወጡ ነበር ለሱ ግን አልተፈቀደም ነበር አንድ ቀን ግን አድራሾች ሳይሆኑ ይዘውት ወደ መቅደስ የሚገቡ ብርቱ የእግዚአብሔር መልእክተኞች አጋጠመው ያ ሰው ከነሽባነቱ አልገባም ተመለከተ ይሄኝም ካለው በኋላ ሲያየው አነሳው ቆመ ቁርጭምጭሚቱም ጸና ወደ መቅደሱም እያመሰገነ ገባ ይላል አንድ ቃል እናገራለሁ እስከ ዛሬ ድረስ ሆነ ነብይ ሆነ አዋሪያ ሆነ ፓስተር ሆነ ወንጌላዊ ዝም ብላችሁ የሆነ ብቻ ክብር አጠገብ እየደረሳችሁ የምትመለሱ ወደ ህልውናው ሳትገቡ ከህልውናው ጋር ሳትገናኙ የምትመለሱ ሰዎች ዛሬ የምስራች ሃሌሉያ እስቲ ለጌታ ክብር ያለው የእግዚአብሔር ቃል ላይ እንዲህ ይላል ሐዋርያ ሥራ ምዕራፍ 3 ቁጥር 1 ጀምሮ በ9 ሰዓት ይላል ከማህፀን ጀምሮ ሽባ የነበረ ሰው ሊገቡ እንዳየ ባየ ጊዜ ይላል እሱ ሁሉ ጊዜ የለመደውን ሊያደርግ ነበር የተዘጋጀው ሁሉ ጊዜ የለመደውን ለማድረግ ነበር የሚሄደው ሁሉ ጊዜ የለመደውን ሊያስፈጽም ነበር ዛጋ ያስቀመጡት በደጅ ተቀምጦ ውስጥ እንዳይገባ ያደረገው ነገር አለ ዛሬ ውስጥ እንዳትገቡ ያደረጋችሁ ወደ ውስጥ ገብታችሁ ለእግዚአብሔር ምስጋና እንዳታመጡ ያደረጋችሁ ምስክርነት እንዳይኖራችሁ ያደረጋችሁ ደጅ ላይ ያስቀመጠ የሚሄድ ያደረጋችሁ ዛሬ በኢየሱስ ክርስቶስም ወደ መቅደሱ መግባት ይሆንላችኋል ያ ሽባ የነበረ ሰው ደጅ ላይ ነበር እንዲቀመጥ የሚያመጡት ያመጡታል በር ላይ ደጅ ላይ አስቀምጠው ይሄዳሉ ሌሎቹ ግን ገብተው አምልካው አመስግነው ይወጡ ነበር ለሱ ግን አልተፈቀደም ነበር የከለከላችሁ ዲያብሎስ ዛሬ ይወጋል ዛሬ ሽባነታችሁን አራክፋችሁ ቆማችሁ ትገባላችሁ ዛሬ አራክፋችሁ መግባት ይሆንላችኋል ወደ መቅደሱ ስትገቡ ደሞ በባዶ አይደለም ሃሌሉያ ያ ሰው ከነሽባነቱ አልገባም ተመለከተ ይሄኝም ካለው በኋላ ሲያየው ቆመ ይላል አነሳው ቆመ ቁርጭምጭሚቱም ጸና ወደ መቅደሱም ምን ያለ ገባ እያመሰገነ ገባ ይላል እንደማችል ማን የነገረ ዛሬ እንደማይሆንልህ ማን ያስረዳ በሌሊት በቀን በጆሮህ በውስጥህ በአካሄድህ በጎረቤት በተለያየ የሚከስህን ዲያብሎስ ዛሬ ጥለሽ ትሄጃለሽ ዛሬ ቀድመሽ ወደ መቅደስ መግባት ይሆንልሻል እገባለሁ በሉስቲ ዛሬ ከዚህ በፊት ተለማምዳችሁ ታደርጉት እንደነበረው አታደርጉም አሜን በደጅ ቆማችሁ መለመን ይቆማል አሜን ዛሬ የምትጠይቁት ጥያቄ ከበድ ያለ ጥያቄ ነው ዛሬ እንደለመዳችሁ ታታለቅሱም አሜን እንደለመዳችሁ መጽዋትን አትለምኑም አሜን ዛሬ ለየት ያለ ክብር ይመጣና ያጸናችኋል ዛሬ እግሮቻችሁ መበርታት ይጀምራሉ ዛሬ እይታችሁ ራሱ ለየት ያለ እይታ ይሆናል በቤተ መቅደስ ውስጥ የሚያገለግሉ ካህናቶች የተለያዩ ብዙዎች ይገቡ ነበር ከልጅነቱ ጀምሮ ነው ከማህፀን ጀምሮ ነው ሽባ የነበረው ያ ሰው ነገር ግን ያን ቀን ሰዓቱ ደረሰች የዛን ቀን ግን ቀኑ ነበር አሜን ዛሬ የኔ ቀን ነው በሉሲ እንደ ሌላው ቀን ዛሬ የኔ ቀን ነው እንዳትሉ ለየት ባለ ሁኔታ አሜን ትኩር ብላችሁ ማየት ይጀምራላችሁ የእግዚአብሔር ሰው እዚህ ጋር ቆሞ ትኩር ብላችሁ ማየት ሲጀምሩ ነገሮቻችሁ መቆም ይጀምራሉ ነገሮቻችሁ ቆመው ብቻ አያበቁም ምስጋናን ማምጣት ይጀምራሉ ምስጋና ብቻ አምጥተው አይቆሙም ለብዙዎች ምስክር ይሆናሉ ሃሌሉያ እኔ ሁሉ ጊዜ እዚህ ጋር ስመጣ አዲስ ነገር ጠብቄ እንጂ የድሮ ነገር ጠብቄ አልመጣም አሜን ነው ወይ አራግፌ ሄዳለሁ በሉስ አራግፌ ሄዳለሁ በሉ አራግፌ ሄዳለሁ በሉ ሽባነቴን በሉ አይሆንም ያለኝም በሉ የሞተ ነገሬ በሉ አልሄድ ያለውን ነገር በሉ ተራራ የሆነብኝ በሉ አራግፋለሁ በሉስ አራግፌ ገባለሁ በሉስ በቃ አራግፌ ገባለሁ በሉስ
ተለያየን በሉት። ዛሬ ዛሬ ጉዱ ፈላ፣ ተለያየን በሉሲ። ፈጽሜ ከኔ ጋር አትመለስም በሉት። ይዤህ መጥቼ ነበረ በሉት። ከዚህ በኋላ ግን አንተዋወቅም በሉት። የቀብር ስፍራ ተዘጋጅቶልሃል በሉት። ንገሩት ንገሩት፣ ይዛችሁ ለመጣችሁት ሃሌሉያ። ይዛችሁ ለመጣችሁት ጥያቄ ነው የምትነግሩት። አሜን። ይዛችሁት የመጣችሁትን ጥያቄ ዛሬ ስነ ስርዓት አዘጋጅቼልሃለሁ በሉት። አሜን ነው ወይ? የተዘጋጀለት የቀብር ስነ ስርዓት ነው። አሜን። ድምዳሜ ነው። አሜን። አራት ነጥብ ነው። አሜን። ላይ መለስ ነው። አሜን። አትታዋወቁም። አሜን። ጩኸት ያለው ሰው ሃሌሉያ ሃሌሉያ። የእግዚአብሔርን ሰው ወደዚህ እጠራለሁ። ነገሮቻችሁን ዛሬ ታጡታላችሁ። አሜን። አንድ ከልጅነቱ ጀምሮ ሽባ የነበረ ኦልሞስት ጎልማሳነት ወይም 40 ዓመት አካባቢ የሚደርሰው ሽባ ነበረ። ይሄ ሰው ምን ነበር ይላል መጽሐፍ ሲናገር? ሲጮህና ሽባ ነበረ ብሎ ሽባ ነበረ። እና ብዙ ጊዜ አድራሾች ነበሩ በህይወቱ የሚያደርሱ አድርሰው መቅደስ ደጅ ላይ ይመለሳሉ። አንድም ቀን ወደ መቅደሱ ወይም እግዚአብሔር ህልውናው ወዳለበት ሰዎችን ወደሚያገኝበት ወደ ውስጠኛው አስገብተው ታያቁ። ይመጡና የትኛውም አይነት ትጋት ቢኖራቸው ወስደው መቅደስ ደጅ ላይ ያደርጉትና ይመለሳሉ። መቅደስ ደጅ ላይ አድርገው ሲመለሱ ሱ የሚገቡትን ሊባረኩ ከእግዚአብሔር የሆነ ነገር ሊቀበሉ የሚፈልጉትን ሰዎች ምጽዋት ይለምናቸዋል። ይሄ ነው ለብዙ ዓመት የሆነው እሱ የሚያውቀው ታሪክ። ሰዎችም ደግሞ በጣም ተዋውቀውታል። ያሽባውን ሰው በደንብ አውቀውታል በር ላይ። አንድ ቀን ግን አድራሾች ሳይሆኑ ይዘውት ወደ መቅደስ የሚገቡ ብርቱ የእግዚአብሔር መልእክተኞች አጋጠመው። አንድ ቃል እናገራለሁ። እስከ ዛሬ ድረስ በሆነ ነቢይ፣ በሆነ ሐዋርያ፣ በሆነ ፓስተር፣ በሆነ ወንጌላዊ ዝም ብላችሁ የሆነ ብቻ ክብር አጠገብ እየደረሳችሁ የምትመለሱ አልገባቸውም። እሱ ያለቻችሁ ይህንን ነው። እየደረሳችሁ ግን ሳትገቡ፣ ወደ ህልውናው ሳትገቡ፣ ከህልውናው ጋር ሳትገናኙ የምትመለሱ ሰዎች ዛሬ የምስራች የምስራች! እግዚአብሔር አምላክ ከታምራታችሁ ጋር ያገናኛችኋል። ዛሬ በሉ አድራሽ አያስፈልገኝም። ዛሬ የሚያስገባኝ ነው የምፈልገው። የእግዚአብሔር ሐሳብ ለዚህ ለሽባ ሰው መፍታት ብቻ አይደለም፣ ወደ መቅደስ ማስገባት ነው። መጽሐፉን ስታነቡት ከተፈወሰ በኋላ ሊታይ ወደ ሰፈር ሮጥ አይልም፣ ወደ መቅደስ ገባ ነው የሚሉት። መቅደስ የእግዚአብሔር ህልውና ምልክት ነው። የእግዚአብሔር መገኛ ምልክት ነው። ከእግዚአብሔር ጋር ኢንተራክት የምናደርግበት ዓለም ነው። በእግዚአብሔር በረከት የምንገናኝበት ነው። ከእግዚአብሔር ጋር የምንተዋወቅበት ቦታ ነው። አልታደለም። ለዚህ የሆነ ቀን ግን ደብል ሁለት እጥፍ ቅባት አገኘው። የመጀመሪያው የሚፈታ ነው፣ ሁለተኛው የሚያስገባ። አልገባችሁም? አሁንም ኦኬ ልስን። ዘሌዋውያን ምዕራፍ 21 ላይ ወደ መቅደስ እንዳይገቡ የተከለከሉ ሰዎች በዝርዝር ተቀምጠዋል። የብሉይ ኪዳን 21 18 እንደዚህ ይላል፣ እውር ወይም አንካሳ ወይም አፍንጫ ደፍጣጣ ወይም ትርፍ አካል ያለው ወይም እግረ ሰባራ ወይም ሽባ ወይም እጀ ሰባራ ወይም ጎባጣ ወይም ድንክ ወይም አይነ ሞጭሟጫ ወይም አንከካም ወይም ቋቁቻም ወይም ጃንደረባ ነውረኛ ሁሉ አይቅረብ። ወዴት? ወደ መቅደስ። የብሉይ ኪዳን ነው። የፈታን ጌታ ይባረክ። አሜን።
በክርስቶስ ምንም ብንሆን ተፈተናል። አሜን። ኢየሱስ ግን አንካሳ ስለነበረ he never allowed to enter to the holy place. በዛ በመቅደስ ውስጥ እንዲገባ አይፈቀድ። ምክንያቱም እግር ታይቶ ነው። እስቲ ተብሎ ነው በድሮ። አንድ ቀን ግን ድንገት የሆነ ሚለውጥ ነገር መጣ። እኔ አልቀባም ወይ? እኔ ራእይ አላይም ወይ? እኔ እግዚአብሔርን ድምጽ አልሰማም ወይ? ምትሉ እዚህ ውስጥ አላችሁ? የምስራች የእግዚአብሔር ክብር ይዟችሁ ይገባል ዛሬ። ለአንድ ሰው ቃል አወጣለሁ። ለአንድ ሰው ቃል እናገራለሁ። ይዟችሁ ምን ይላል? እግዚአብሔር አምላክ ስሙ ይባረክ። መንፈስ ዓለም ላይ ያለው ቦርደር ለዚህ የማያበቃ ማንኛውም ነገር የእግዚአብሔር ልጅ ኢየሱስ ከላያችሁ ላይ ያራግፈዋል። አሜን። ይህ ያልተፈቀደለት ሰው ከአርባ ዓመት በኋላ እግዚአብሔር መልእክተኞችን ላከ። የሚያደርሱ ሳይሆን የሚያስገቡ። እግዚአብሔር አምላክ የሚያስገቡ እውነተኛ የእግዚአብሔር ወንድና ሴት ባሪያዎች ይስጣቸው። ምን ይሉ? የሚያስገቡ። አንድ ሰው ጮሆ ዛሬ እገባለሁ ይበል። ኢየሱስ ይባረክ። አሜን። የኔ ባለቤት መንፈሳዊ ልጄም ነች እና ኃይለኛ ሬቨሌሽን ነው። አጨብጭቡላት። ክብር ለኢየሱስ ይሁን። አሜን። ሺ ኢዝ አ ላዮነስ። ማይክ ሽን ይዘሽ ነይ። ሃሌሉያ። ኢየሱስ ይባረክ። ማኑቭሬሻ ካቫዲያማስ። ኦ ኦ ኦ Yes. ክብር ለኢየሱስ ይሁን። አገልጋዮች ነው እስቲ አንዴ። እስቲ ከኋላ ከኋላችን ሁኑ። ከኋላችን ሞራ ነው እንት Jesus Makudiabas. Yes Lord. ክብር ለጌታ ለኢየሱስ ይሁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።